ሰላም ጤና ይስጥልኝ። ለመስቀል ጎመንና ሁለት አይነት የአይብ አሰራር። ጎመኑን አጥቤ ቀንጥሼ ቀቅያ በስለዋለሁ። ከጎን ከወተትና ቬነገር ወይ ማቸቶ አይብ አውጣለሁ። 3 ሊትር ወተት ነው ያዘጋጀሁት። 3 ሊትር ወተት ላይ ግማሽ ኩባያ ቬነገር ወይ ማቸቶ አድርጌ እሳቱን ቀንስ አድርጌ እጥደዋለሁ። አይቡ ከሁለት ሰዓት በኋላ ይሄን ይመስላል። በደንብ አቀዝቅዤ አጠለዋለሁ። ፍርፍር ያለ አይብ ነው የሆነው። ጎመኑን በስሎ ቀዝቅዟል። በሽንኩርት መፍጫ ድቅቅ አድርጌ ፈጨዋለሁ። ለጎመኑ ማጣፈጫ ቀቤ፣ ኮረሪማና ሚጥሚጣ አዘጋጅቻለሁ። ጎመኑ ላይ አደርግና በደንብ ሽት አድርጌ አቀላቅልና አዋህዳቸዋለሁ። አይቦቹንም በዚህ መልኩ አዘጋጅቻቸዋለሁ። ለመስቀል በጣም ቆንጆ ነው። ሞክሩት። መልካም በዓል።